እሺ ዛሬ በአረብኛን በማንኛውም ቋንቋ ኢንክሉዲንግ አረብኛ እንዴት ትዊተር እና ፌስቡክን ተጠቅማችሁ መልስ መስጠት እንደምትችሉ ነው ማሳያችሁ። ይሄንን ብዙ ሳይቋል ትዊተር ፌስቡክ ብዙዎች ሶሻል ሚዲያ የትራንስሌሽን ፊቸር አላቸው። ጉግል ትራንስሌትን ይጠቀማል። ስለዚህ አሁን የምናደርገው ምንድነው ጉግል ትራንስሌትን እንዴት አድርገን ለአረቦችም ሆነ ለማንኛውም ለኢትዮጵያ ላይ የሚቀናቀኑ ሰዎች የውጭ ሀገር በማንኛውም አይነት ቋንቋ ትዊት ማድረግ እንዴት እንደሚቻል መጀመሪያ ትዊት ማድረግ የምትፈልጉትን በአማርኛ ወይ በእንግሊዝኛ ጽፋላችሁ። ከዛ በኋላ እሱን ትራንስሌት አድርጋችሁ ከት ኤንድ ፔስት ማድረግ ይችላል። ሰው አሁን ምን እናደርጋለን? ጉግል ትራንስሌትን ሼር እናድርግ እስኪ። እዚህ ጋር ለምሳሌ አሁን አንድ ሴትዮ በአረብኛ አንዳንድ ጊዜ እንትን ትለኛለች፣ ትተናኮለኛለች። ምንድነው በተለይ ይሄ የሱዳን እና የኢትዮጵያን ጉዳይ በሚመለከት እኛ ያለነው ሀገራችን እና እንትን አትልከፉን ምናምን ትላለች። እኔ እንጃ የምትናገረውን ግን ሪሊ በደንብ ማውቀው አይመስለኝም። ብቻ ዞሮ ዞሮ ለአንድ እንትኗ መልስ የሰጠኋት ይሄንን ነው። እዚህ ጋር የተጻፈውን ይሄንን ነው መልስ የሰጠኋት እና ይሄንን አላነበውም፣ የጻፍኩትን አላነበውም። አሚን አነበዋለሁ ክሊርሊ ቃሎችን ሁሉ ምልሽ ከዚህ ለይ ብትኝ ላላቃቸው ይችላል። አረብኛ አነባለሁ ጽፋለሁ፣ ግን ያነበብኩትንም የጻፍኩትንም ብዙ ቮካቡላሪ ስለሌለኝ አላውቀውም። ስለዚህ ጉግል ትራንስሌት ተጠቅሜ መለስኩላት ነው። እሷ ያለችው ምንድነው? እዚህ ጋር ትንሽ ማግኒፋይ አድርግላችሁና እሷ ያለችው don't forget Ethiopian military kills so many people አለች። እኔ በምን የተነሳ ይሄን እንደተናገረች እኔ እንጃ። ግን ምንድነው ለዚህ መልስ ያሰብኩት አሁን ትራንስሌት ፊቸሩን ለመጠቀም ትራንስሌት ቢደረግ ያልኳት እንደዚህ ነው። remember this when they invade Ethiopia, the rivers will fight you, the forests will fight you, mountains will fight you. We told you we want peace. There is still a chance. ትንሽ እዚች ጋር remember this when they invade Ethiopia የሚለው when you invade Ethiopia ማለት ነበረብኝ ማለት ነው። ግን sometimes there are some technical issues Google Translate ላይ። ስለዚህ ይሄንን እንዴት ነው የማደርገው ማለት ነው? Google Translate የሚለው ጋር ሄድና Google Translate is here ምን አደርጋለሁ? Google Translate ለመጠቀም በጣም ቀላል ነው። አንድ ጊዜ googletranslate.com የሚለውን እንትን ካስገባችሁ በኋላ የመጽሐፍ የምትፈልጉትን ላንጉዌጅ ትመርጣላችሁ። በአማርኛ፣ በስዊዲሽ፣ በፈለክሽው እንትን ያለሽ ማለት ነው። ስለዚህ እኔ በእንግሊዝኛ ጻፍኩት። ነገሩን ከፈለኩ በአማርኛ የጻፍኩትን ማየት ይችላል። ኢትዮጵያን ከወረሩ ይሄንን አስታውሱ ይላል። ወንዞች ይዋጉሃል እንደዚህ አሁንም እድላለ ነው የሚለው። ግን እኔ የጻፍኳቸው መጀመሪያ በእንግሊዝኛ ነው። እንግሊዝኛውን ነው አንከር ማረገው መጀመሪያ። ገብታችኋል? So this is the English and then ወደ አረቢክ ሲተረጎም ይሄ ነው። ግን አንድ ጊዜ ከተተረጎመ በኋላ ይሄ ትርጉሙ ነው። ይሄንን ነው እንግዲህ ኮፒ አድርጋችሁ ፔስት የምታደርጉት። ሪቨርስ ትራንስሌት again እና እነዚህን አሮዎች በመጫን ሪቨርስ ትራንስሌት ተደረገ። ስለዚህ አሁን እንግሊዝኛው በሪቨርስ ትራንስሌሽን ላይ እንግሊዝኛው ከአረብኛው ጋር ኮንሲስተንት መሆን ያለበት መሆኑን የምታውቁት እንግሊዝኛውን ካልቀየረው ነው። አሁን ትንሽ እቺ ኮምፕሊኬትድ እና አሁን እንደው ቀለል አድርገን ነው። ኦልዌይስ ትራንስሌሽን ላይ በጣም ቀላል አረፍተ ነገር ነው የሚጻፈው። በግራመር ኮምፕሊኬትድ የሆነ ነገር መጻፍ ትራንስሌሽኑን ያበላሸዋል። ስለዚህ በጣም ሲምፕል I would say a beginner English like ግን በቮካቡላሪ ሪች ሆነ ማለት ነው። ለምሳሌ አሁን ይሄ የምትዩ አልገባኝም። Okay, I don't understand
what you are saying. Okay. አሁን እስቲ አማርኛውን እንየው ምን እንደሚል። አምሃሪክ ላይ ስጫ ነው የምትለው አልገባኝም። ጥሩ ነው የተረጎመው አይደል? እስቲ አረቢኩ ምን ይላል? አረቢኩ የሚለው ይሄ ነው። this is Arabic translation right there. Okay. አሁን እቺ Arabic translation ናት አይደለም? የእንግሊዝኛው ስሜትና የእንግሊዝኛው ስሜት ወይ በአማርኛው ላይ የፈጠረው ስሜት አረብኛው ላይ መኖሩን የምታውቁት ሪቨርስ ትራንስሌት ታደርጋላችሁ። in other words ሪቨርስ እነኚህ ሁለት አሮ ተጠቀምና እንዴ ስትሏት አሁን እስቲ እንግሊዝኛው እንዳለ ራሱን ችሎ ልክ እንደጻፋችሁ ነው እና ምንድነው ማለት ነው ይሄ ትራንስሌሽን ትክክል ነው ማለት ነው እና ይሄንን ምን እናደርጋለን ሃይላይት ታደርግና ኮፒ ታደርግና ፔስት ታደርጋለህ ማለት እዛ መልስ የምትሰጠው ቦታ ላይ ማለት ነው። ስለዚህ በጣም በብዛት በአረብኛ ሰርኩሌት የሚያደርጉ ነገሮች አሉ ኢትዮጵያውያን መከታተል ያለባቸው በሶሻል ሚዲያ ላይ ጋዜጣም ቢሆን በጋዜጣ የተጻፈውን ሱዳን ትሪቡን ምናምን የሚባለውን አልአህራም የጻፈውን በአረብኛ የጻፉትን ሪሜምበር በእንግሊዝኛ ሲጽፉ ለፓብሊክ ሪሌሽን ነው በአረብኛ ግን ጠንከር ያለ ነገር ነው ፖሊሲ ሁሉ ሊያወጡ ይችላሉ። ስለዚህ የአረብኛ ቴክስቱን ወስዶ ላይን ባይ ላይን ፓራግራፍ ባይ ፓራግራፍ ትራንስሌት ያደረጉ ምን እንዳሉ ለማወቅ ይቻላል ወይም እዛው ላይ ስሜቱን ማወቅ ይቻላል። አሁን ወደ ትዊተር ላይ መልሳችሁ እቺ ብዙ ጊዜ እንትን ትላለች ሴቱን ወንድ ይሁን እኔ እንጃ ብቻ she tweets a lot on Ethiopia and Arab issues እና በተለይ ከኢጅፕት ጋር ያላቸውን issues በጣም አንዳንድ ጊዜ ታወራለችና ብዙም ተከታይ የላትም ግን ምንድነው she is just an activist, she is very active for her country ማለት ነው። ለምሳሌ ይሄኛው እዚህ ጋር ምን እንደጻፈች አልገባኝም። ኦኬ I click on it ይሄ ነው እንትኑ የጻፈችው ይሄ ነው እዚህ ጋር translate ይላል እዚህ ጋር translate the tweet. Okay, it looks like she's talking about today the new rulers of Sudan are struggling in light of the great economic and crisis afflicting Sudan. People እርስ በርሳቸው የሚደረገውን ነገር ነው። ስለዚህ ኢትዮጵያን ብዙም አይመለከትም። perhaps መልከፍ ካማረኝ ምን እላለሁ መሰለህ የራሳችሁን ጉዳይ ዛንተን በሉ ኢትዮጵያ አትምጡ የሚለውን ለምሳሌ tweet ላረግላት ይችላል። So the way I tweet is okay አነበብኩት. Then what I'm going to do is I go to my Google Translate ላይ ምን እላታለሁ ለምሳሌ instead of invading Ethiopia they must focus on Sudan internal affairs. ምንም እንትን የላትም ምንም ቫሪ የለም እንደዚህ አይነት back and forth እንትን አይለኝም። ይሄ ነው እንግዲህ የአረብኛው ትራንስሌሽን። Then I will reverse translate it, see what the English says. This is what I wrote, and then what I wrote basically did not change, right? Instead of invading Ethiopia, they should focus on the internal affairs of Sudan ነው የሚለው። ስለዚህ ይሄን ምን አደርጋለሁ ይሄንን ኮፒ አደርጋለሁ እና እዛ እሷ ጋር ሄድና በሽቃታለሁ right there እዚች ጋር እንትን አደርግና ፔስት አደርጋለሁ and then there we go. You see now በአረብኛ አገኘሽ ማለት ነው። so let's see አንዳንድ ነገሮች አሏት። እስቲ ቆይ ይሄ ሚኒስተር ያለውን ይሄ this is a guy who is a minister. Okay, let's see ምንድነው ያለችው it is great concern for the government the people at the same time the transition is a dire need of additional resources. Prime Minister Abdullah is trying to work hard with powerful military leaders. See እንትናቸው ይሄ ምንድነው የውስጣቸው ያለውን ዲፈረንስ ነው። እዚህ ጋር ለምሳሌ ትዊት ሳደርግላት ምንድነው ምን እላታለሁ መሰለህ ለምሳሌ well your military leaders are out of control, they should get arrested ለምሳሌ እንደዛ አይነት ነገር መጻፍ ይችላል። let me go over the Google Translate
Google Translate. Where is it? It is here. Now I go back to the English. Ziga Hedna. It appears that the Sudan needs military is out of the control of the prime minister. Okay, that's it. And now, ለምሳሌ I reverse it. Now, the Sudanese army appears to be out of the prime minister's control. This is subjecቱንና ቨርቡን ምኑን ፕሬዲኬት የሚባለውን አቃይሮ ምናምን በትክክል ነው የጻፈው። አሁን እዚች ጋችን ኮፒ ያደርግና ለልጅቷ ፔስት አደርግላታለሁ ማለት ነው። ትብሸቅ ትንሽ ኢትስ ኦኬ። እና እሷ አሁን የምትለው ምንድነው? ሀገራችን ያለ ነው ቋራ ድረስ ጎንደር ሊገቡ ነው ሰዎቹ ጭልጋ እና ሀገራችን ያለ ነው እያለች ነው የምታወራው። እና I will just በትዊት ብዙም ቫል የለውም ግን አለ አይደለም ለማናደድ ያክል ለነፍሴ okay there we go እና መልስ ትሰጠኛለች። ገብቷችኋል? በዚህ አይነት ፌስቡክም ይሁን ምንም ይሁን የትም ቦታ አሁን ለምሳሌ I can go on my Facebook page and write the Arabic tweet that I made for this Sudanese person and I will show you. አሁን ለምሳሌ እችን ነው እንትን ያልኩት አይደለም እችን ነው ሰዎች እያዩት ነው I think it looks like it may get a little fame here. አሁን ምን አደርጋለሁ ይሄንን ኮፒ አደርጋለሁ። አንዳንድ ጊዜ ምንድነው ይሄ የአረብኛ ጽሁፍ ከግራ ወደ ቀኝ ስለሆነ ኮፒ ስታደርጉት ወይ ምናምን it will not copy correctly. So make sure that everything is highlighted. እንደ እንግሊዝኛው አይደለም እንደ እንግሊዝኛው እንደ አማርኛው አይደለም። In other words the keyboard ይሄ ኪቦርድ እና የከርሰሩ እንትን ፕሮግራሚንግ በዚህ ኪቦርድ አትሊስት የአረብኛውን ልክ እንደንትኑ እንደ እንግሊዝኛው ኮፒ ማድረግ አይቻልም። that you have to highlight everything as I showed you. አሁን ለምሳሌ ወደ ፌስቡክ ፔጅ ሄድና ምን እንዳለ ያለው let's see. Okay, Facebook. All right. What? There is no Facebook. Yeah, there is Facebook. Okay. አሁን ለምሳሌ እዚች ጋር what is on your mind የሚለው I just read message to Sudan. እና message to Sudan ሰው ከፈለጉ ሰው ትራንስሌት ያደርጉት እና እዚህ ጋር ለጥፈዋለሁ right there. This is my message to Sudan. አሁን it is already posted. Now I can see, oh, okay, I will find, basically I didn't load or I didn't tell in the settings to add the translation feature. So here, in general, when something like this appears, there is something that says translate, and then hit translate, and it goes there. For example, I can go to the Sudanese ambassador has a Facebook page. I can simply go there and post my tweet. I mean my Facebook. I mean the stuff that I just wrote. እና እንደዚህ ያርጋችሁ እና በማንኛውም ቋንቋ ትዊት ማድረግ ይቻላል ማለት ነው። ቤዚካሊ መጠቀም ያለባችሁ የጉግል ትራንስሌትን ፊቸር ማለት ነው። አሁን ለምሳሌ በራሽያን ልናደርገው እንችላለን። ይሄ እንግሊሽን ሪቨርስ ታደርግና እዚህ ጋር ላንጉዌጅ ሴሌክት ማድረጊያ ነው። ይሄን ክሊክ ስታደርገው ላንጉዌጅ ይመጣል። let's say Azerbaijan if we want, Turkish if we want. Oh, Turkey is good. They want to
they want to work with Ethiopia, which is really interesting. Now, Amharic, Arabic is there, Gujarati, German. Yeah, right there, German. Now, this is the translation with German. So, we do a reverse translation. The Sudanese army appears to be beyond the control of the prime minister. So, this is a nice German translation. So, I can pick this up and then put it on a site where people understand only German. So German, French, Arabic, any language you want. So Ethiopian that's a good guy. በዚህ በሱዳን ኢንቬዥን ጉዳይ ኢንተርናሽናል በሆነ ጉዳይ ማለት ነው። ኢንተርናሉ መቼም እግዚአብሔር ያውቃል፣ እሱን በአማርኛም ትችላለህ። እንትን ለማለት አድሬስ ለማድረግ በጉግል ትራንስሌትን ተጠቅማችሁ ደብዳቤ ሁሉ መጻፍ ማለት ነው። ቢጻፍ ለዓለም እሷን በጥሩ ሁኔታ አጠር አድርጋ ተጽፋ በማንኛውም ቋንቋ በዚህ አይነት ተተርጉማ ለሁሉም ትዳረሳለች።